የደራው ጨዋታ የደራው ጨዋታ ነገ የግንቦት የፕሮግራማችን የማጠናቀቂያው ሳምንት ስለሆነ ባለፈው የሰራነው የግንቦት እቺ መግቢያውንና አዲስ ነገር ጨምረን ነገ ይዘንላችሁን ቀርባለን። እነርሱስ ወደ አዲስ አበባ ሲገቡ ምን ተሰማቸው? ምን አጋጠማቸው? ምን ናፍቋቸው ነበር? ምን ጠብቀው ነበር? ህንጻውን ሲመለከቱ ብዙ ነገር አለ። እነማ ምናልባት ባለፈው ሳምንት ላላደምጡን ባለፈው ሳምንት የግንቦት 26ኛ አመት ሞላው በሚል የ1983ቱን በማስታወስ አዲስ አበባውያን እንደው ኢህአዲግ ሊገባ ነው ተብሎ ሲባል ምን ትዝታ ነበራችሁ? ምን ትጉስታ ነበራችሁ? ብለን ጠይቀን ነበርና በርካታ አድማጮቻችን የዛን ቀን እዚህ ቦታ ነበርኩ ይሄ ትዝ ይለኛል ይላሉ። ትውስታዎቻችሁን አስታውሳችሁኝ ወደ ኋላ መለሳችሁኝ። እውነት ነው ሁሉ ግዜ አንድ ምናነሳው ነገር አለ። ይሄን ነገር ይሰጠን እንደውም የቨርጂኒያው አድማጫችን ነው ዘካሪያስ መኮንን ምናልባት ካልተሳሳትኩኝ ስለ አዲስ ከተማ ሲኒማ ስታክስ ታሪክ የድሮ ይመስለኝ ነበር ለካ ታሪክኛም ነው እንደዚህ የተወራ የተነ ነገር ካልተቀመጠ ለበኋላም ትንሽ ቸግራል የሚል ነገርና 26 አመትም ለካ ታሪክ ነው። በጣም ብዙ ታሪክ ያሳለፉ ሰዎች አሉ። በተለይ በውስጥ ስልካችን በቴክስት እየላኩልን በጣም ትዝታላቸው እድሜያቸው አሁን በትንሹ ወደ 40 አመት በላይ ሆኑ ወይም ከ38 እንደዚህ አይነት በላይ ሆኑ ብዙ ትዝታላቸውና እነሱን ነግረውን ነበር። ኢህአዲግስ እንግዲህ ታግለው ወደ አዲስ አበባ ሲገቡ ስለ አዲስ አበባ እነሱስ አዲስ አበባውያን ስለ ኢህአዲጎች ምን ነበር አይምሯችሁ ጥይት ሳለው? ያን ቀንስ ምን አጋጠማችሁ? ምን ነበር የምታስቡት? ከዛ ሲመጡ የተፈጠረው ነገር እንዴት ነበር? የመጀመሪያው ሳምንታቱ እንዴት ነበር የሚል ነው። አሁን ደግሞ ኢህአዲጎች ደግሞ ታጋዮች ስትገቡ ወይም አዲስ አበባ ልትገቡ ነው ሲባል ህዝቡ እንዴት ተጠበቃችሁት? ከተማው እንዴት ተጠበቃችሁ? ስለ አዲስ አበባ ምን ነበር የምታስቡት? አዲስ አበባ ገብቼ ይሄንን ነው ማድረግ ያላችሁት? ሚሪንዳ ተጠጭ ያሉ ሁሉ አሉ። ያላችሁት ነገር ምንድን ነበር? የገባችሁ ቀን ምን ተሸወዳችሁ? ምን አጋጠማችሁ? መጀመሪያ ምን ገዛችሁ? ምን ለበሳችሁ? ልብስ እንዴት ቀየራችሁ? እነማን ጋር ሄዳችሁ? ምን ተታለላችሁ? እንደው ምን ጠጣችሁ? አንደኛው ዘፋኝ ታጋይ የነበረ ስሙን አንጠራም ነገ ነው እንግዶቻችንን እናስተዋውቀው ክሊፕ አይቶ ነው አይደለ? አስቴር እንት ለወጣ ነው ስትዘፍን የቴድሮስ ክሊፕ የቴድሮስ ታደሰ ክሊፕ ይመስለኛል አዲስ አበባ ውስጥና እነኩኩ እነሱን ነበር የሚያዩት ነበር። እነዛን ህንጻዎች ፎቆን ሳይ እንዴት ነው እዚህ ፎቅ ላይ አሁን እንዴት ነው የምንወጣው? እንዴት ነው ወጥቶ የተቀረጸው ሲባል አንዱ በጣም አቃለው የሚለው ከከተማ የመጡት እናቃለን ያሉ ብዙ ነገር ያወራቸው እና ምንድነው ያለው ማሽናል አይደል በመሰላል ነው አለ አንደኛው። ያን እንዴት ነው የምንወጣው? በምን ነው የምንወጣው ሲል አንደኛው እንዴ ማሽን አለ ይዞ ወደ ላይ ይዞ የሚወስድ እና እንዴት ነው የምመለሰው? ማሽን አለ ይዞ የሚወስድ እንዴ አይነት በጣም እንደ ትዝታ ሚል ማለትም ማንም ገጠር ተወልዶ ያደገ ለከተማው ሩቅ የሆነ ወደ ከተማ ሲመጣ የሚያጋጥሙት ነገሮች የከተማው አራዳነን እና ቃልን ባይም የሚፈጠሩ ድራማዎች የሚፈጠሩ ቀልዶች አሉ። እዛም ቦታ ደግሞ ምን ስላቸው አይምሯችን ምን ስላቸው ስዕሎች አሉ ስለማናቀው ቦታና አሜት ይሻለ ወይም የሰለጠነው ተብሎ የሚባል ቦታ ላይ እንደዛ አይነት ነገር አለም ከመጡም በኋላ ለመሸወድ እርስ በርስ የሚደረግ ነገር አለና እነዚህን የመሳሰለ ነገር ስትገቡ ምን በላችሁ ምን ጠጣችሁ ከዛ ቤት በኩል አለፋችሁ እንዴት አደረጋችሁ ምን ስትተሰራችሁ አሁን ስታስቡት ምን ያስቃችኋል ያኔ ምን ሆኝነ ትላላችሁ የሚል ጨዋታዎችን አድርገን ለአሁን በጣም በትግል ውስጥ ምናምን አራዳን ጮሌ ነን ከሚሉት ማዕከል ከነሱ ማዕከል ነው። አዎ ነገ ጠብቁ ነገ በደራው ጨዋታ ከ7 ሰዓት ተኩል እስከ 10 ሰዓት የደራው ጨዋታ እነሆ የመጀመሪያው ክፍል። ጥላሁን ታፈረ የፊልም ዳይሬክተር ነው ፕሮዲውሰር ነው አንድ ግጥም መጻፍም አሚ ታዩሽ ደሚ አሚ ታዩሽ ደሚ አልችለውም በትክክል ግን እሱ ብሎላቸዋል የነሱ ስራዎች ባለቤት ነው በኢትዮጵያ ቴሌቪዥን ቀድሞ አሁን ደግሞ በኢቢኤስ በመተላለፍ ላይ ያለው ዳና የተሰኘው ተካታይ ድራማ ፕሮዲውሰርና ዳይሬክተርም ነው። ከዚህ በፊትም ገመና ፕሮዳክሽን ማናጀርነት በኤክስኪዩቲቭ ፕሮዲውሰርነት በዳይሬክተርነት በርካታ ስራዎችን ሰርቷል። አጠገባችን ተወዳጁ ድምጻዊ አበባራያም አለ። አበባራያም በትግል ውስጥ ነበር። እሱም እንግዲህ በዛው ጊዜ ነው ወደ አዲስ አበባ የገባው። በአሁን ሰዓትም በድምጻዊነት ሙያ ላይ ነው እየሰራ ያለው። ያኔ ለአዲስ አበባ የነበራቸው ምስል ምን ነበር? ለከተማ የነበራቸው ምስል ምን ነበር? ከመጡስ በኋላ ያጋጠማቸው ምን ነበር ከሚል ነው። ስለዚህ ቀጥታ ትውልዳችሁን ትነግሩኝና ወደዛ ነው የምንሄደው ማለት ነውና ጥላሁን አጠገቤ ስላለ ታላቅ አንተን ትመስለኛለህ ሳይህ። ታላቅስ እንደውም ድሮ
براهو نيه مجمرا بدم كربيا يهوت 1977 نبر يمسلنيال بصاي كورنشو يميل زفن نبرو انبر تغار لاي كزارا مسلني نا كورنشو يميل كورنشو مالت يمغب عينت نو هي دوقوش مسلنيال اون ساسو بغن اند دوقوش بدم بسرام نا يسو سله دوقوش يزفنو زفن ساي قمطا سوري ادغو كلاش برين من لو مساري الله يزو سيزفن امني نبر انديوم دسو ادغيني تلك I was able to get a lot of money. ልጆች ወደ ትግል ወጣው ግን እስክናርክ ድረስ አካዳሚ የምንማርበት ምክንያት ከብቻኔ ቆየሁት ብዙ አመት ሳቆይቻለሁ እሺ አበበስ በስንት አመት ወደ ትግሉ ገባ ወደ ትግሉ መግባት ሁለት ነገር ነው የሚጋለጸው አንድ መጀመሪያ ታዳጊዎች ቢባል ሰገራት እንላለን በኛ በሰባ ሁለት ተደራጅተን በየወረዳው ህዋት ነፃ ያወጣው ቦታዎች ይደራጅ ነበር ሴቶች ብቻው ወጣቶችም እንትን ትናንሾቹ ልጆች ታዳጊ ማለት ነው እንደዛ ሆነን እናንተ ናችሁ ተረካቢዎች ይሉን ነበርና እኛ እንጨት የእንጨት ብረት ይዘን ካርቶን ይዘን መከላከለ ጀመርን ከዛ ጀምሮ ነው ወደ ክፍለ ጣሊም እንለዋለን እኛ ወደ ማሰልጠኛ ወዛ ያንንም ሄደናል ያሰለጥሉናል እዛ ልክ እንደ ታጋይ ጥይት እንዳለን ማለት ነው ኢንፎርማለን ሁሉም ነገር ከዛ ነው በ72 ከዛ 73 ደግሞ ያው ኮርስ ወስጄ አስተማሪ ነበርኩ እዛ በትግልም እዛም መድቢያለሁ ሰራውት ጋር ባስተማርነት ማለት ነው ወደ ትግሉ ሰልጥኝ የገባሁት ወደ ሰራውት ግን 74 ነው ከዛ በኋላ እስከ 1983 ድረስ እንግዲህ በረሃ ትግል ላይ ነበርኩ የነበርኩ ታል እዛ ሆናችሁ ዋናውን ከተማ መቆጣጠር ነው የመጨረሻው አይደለ የመጨረሻው አላማ ዋናውን ከተማ ማከላይ ስልጣን ደሞ ያለው አዲስ አበባ ከተማ ነውና አዲስ አበባ ከተማን እዛ ሆናችሁ እንዴ ምን ተሰሙ ነበር እንዴት ነበር የምትስሏት ጥላሁን አዲስ አበባ ለመጀመሪያ ጊዜ ያየሁት የሚመስለኝ በዘፈን ነው በክሊፕ ለመጀመሪያ ጊዜ የስክሪን ያየነውና የሁለት ሰዎች ዘፋኞች ትዝ ይሉኛል አንዱ የቴድሮስ ታደሰ ዘፈን ነበር ሁለተኛው የአረጋኝ ወራሽ ዘፈን ክሊፖች መጥተው የአዲስ አበባ ባክግራውንድ ያለው ያየሁ ነበርና እነዚህ ትላልቅ ጽሁፍ ትላልቅ ታጋዮች በተለይ ከአዲስ አበባ ወጥተው እዛ አካባቢያቸው የነበሩት ይነግሩን ነበር ህንጻና ያለን ትላልቅ ቤቶች እና ያለንና በጣም እየቀረመን ስናየው ይሄ የደጃማች እከሌ ቤት ይባላል ይሄ የደጃማች እከሌ ይባላል ይሄ መንገድ እንደዚህ ነው ይላሉ ያሳዩናል በክሊፕ በተለይ የቴድሮስ ታደሰ የሚዘፍነው ዘፈን የነበረው ላይ በጣም ብዙ የአዲስ አበባ ፓርቶች ያንዳንድ ዘፋኞችም አሁን ሳስበው ብሔራዊ ቲያትር የመከላከያ አካባቢ ያለው አሁን ተብኛ ያለው አካባቢ ይመስለኛልና እሱን ፓርቶች በፊልም በክሊፕ ነው ነበር ስታዲየም አካባቢ ያለው ህንጻዎችም አያቸው እንደነበር አሁን አስባለሁ አዲስ አበባ በእነዚህ ነው ያለው ለኔ ከገጠር ለወጣ ሰው የነበረኝ ፒክቸሮች አዲስ አበባ አካባቢ ከመጣች ወደ ሰማንያ አካባቢ ከመጣች በፊት የነበረኝ ፒክቸር በክሊፕ በዘፈን ምን ነው አዲስ አበባ ነበር ማቀው አበበስ አዲስ አበባ ያው እንደማናቀው ያው የታወቀ ነው እንኳን አዲስ አበባ መቀሌ አላቀው በትግል ነው ማለት ያው አዲስ አበባ ከመግባታችን በፊት ያው ባንድ ወቅት መሰለኝ ከጥሌጋ ያወቅ ነው መሰለኝ ያኔ እንደ ቪዲዮ በሱዳን ይገባ ነበር በቀጥታ ከደርግ ስለማናገኘው ዙሮ በሱዳን ስለሚገባ ከሱዳን ገስተን እናስገባው ሁሉም ሰራዊት አይ ግንኛ ወይም በስታፍ ቦታ ስንሄድ ደጀን ቦታ ስንሄድ ዋናው የኛ ሰንተር የሆነ ቦታ ለምሳሌ ተባሪዎች አሉበት ቦታ አካባቢ ካድሬ የሚወስዱበት የወታደራዊ ስልጠና የሚወስዱበት ቦታ ያለው እዛ ነው ማየት የምትችለው እና እዛ እናይ ነበር የቴድሮስ የኩኩ ሰብስቤም ነበረ እንደዛ ክሊፖች ስናይ ይደንቀን ነበር እንደዚህ አይነት ርዝመት ያለው እንትን ስፋት የከተማው ስፋት
ታምን በጣም እንደነቅ ነበር አሁን ደሞ ለአሁን እንመለስና ከከተማ የሚሄዱ መቼም ታጋዮች ነበር እንደ አንድ አንድ ሰው ደሞ የከተማ ሰው ነኝልና ገጠሩ ላይ እንደው የሌለም አይነት ምስሌ መፍጠር ነገር እንዲነው ኩዛ እንዲነው እንዲደብሎ የማውራት ነገር ነበር በኋላ እዚህ ስትመጣ ይሄ ነው እንዲያለኝ እንዲ ብለህ ያልከው ይሁን ትልቅ ለማስመሰል ነገሮችን ለማጋነን እኔ ያቃለው ለማለት የሚባሉ ነገሮች እንደሱ አይነት ነገሮች እንደነበሯችሁ ተስተዋውሳቸው ከከተማ ትግሉ የተቀላቀሉ እነሱ ያቃሉ የሚባሉ እንዲኮ ነው የሚደረገው እንዲኮ ነው የሚባለው አይነት ነገር ነበሩ እኔ ብዙም ተናረቀው በጣም ይገርመኝ ነበርው አንድ ወታደር የተማረከው ወታደር ነበር በኋላ በተለይ ስራ ላይ ከገባው በኋላ ከትምርት እጪ በደም ቢትግሉ ስራዎች ላይ ከተሰጠኝ በኋላ አንዳንድ ስራዎች ለመስራት መኪና አጠቀመ ነበርና ሹፌር ነበር መስፍን የሚባል አሁን እንደለለቅም ተማርኮ ግን ከኛ ጋር የሚሰራና አሁን አዲስ አበባ ብትሄድ በእግርህ እንኳን መንገድ መሻገራት ይችላል ይለኝና እንዴት ነው በእግሬ መሻገራው አዲስ አበባ ማምን ይሆን በጣም እንደዚህ የሚላሉ ሌላ በጣም ይገርመኝ ነበርው ብሔራዊ ታድርና ሸሽተው የሚመጡ ወደ ሱዳን የሚያልፉ ከኛ ጋር የሚታገሉ ከከተማ የሚመጡ ልጆች ነበሩ የከተማው ነገር ይነግሩሻል አንዳንዱ ያጓጓል አንዳንዱ ይጋነና ብዙ ተአማንነት አልነበራቸውም ለኔ ምክንያቱም እኔ ያንዴ ማስቦ ምንም ነገር ማድረግ እንደምችል ነው ምንም ነገር መፈጸም እንደምችል የትም ቦታ ሄጂ መስራት እንደምችል ነው እንጂ ማስቦ ከተማ መንገድ አሁን መኪናው እንደዚህ ሲያልፍ ክሮስ አታረግም ሲል በጣም ያናደኝ ነበር ስነ በጣም ማስተዋሰ ለሌሎች ግን ብዙም አንዳንዴ ደስ ይላል አንዳንዴ እንትን ይደረጋል ግን ያኔ ያህል የሚከብደ የመስለስ ለማይሰማ ያስጨንቀ ያቀ ነበር አብበስ ትንሽ ተመሳሳይ ነገርም አለው እንዴት ነበር ለምሳሌ እኛ አካባቢ ያደግንበት እንኳን ብዙ መኪና ይቀርና እንኳን ላይት የትራፊክ ላይት ይቀርና ብዙ መኪናም የለውም በሳምንት አንድ መኪና ምናምን ነው የምታየው ድሮ ማለት ነው እና ምን ይወራ ነበር እዛ እስከ ትግል ያለ ከገባን በኋላም ጭምር መብራት ቋል እንትን ትራፊክ ላይት አለና በቲዮሪ ሲነግሩን ማለት ግሪን ሲበራ ነው የምትሻገረው ከዛ በኋላ ተጠንቀቅ ይላል በቢጫ ከዛ ቀይ ካበራ ከተሻገር ማአት መኪና ነው ያው የለም ይወት ምናምን ብሎ ያወር ነበር ያ ያስደረግቷል መተም በተግባር ምትተገብረው አይመስልም ሌላው ደግሞ ፎቆቹ ራሱ እንዴት ነው በእግር ነው የሚወጣው ምናምን ረይዞም ይሄድ ማሽን አለ ይባል ነበር ያኔ ማለት ነው ግን እንደገባን ግን ብዙም አልመሰለኝ ወዲያው ነው እንትን ያውቁት እዛ ሆናችሁ በረሃ ሆናችሁ እንግዲህ የተለያዩ ቴሌቪዥን ክሊፖችን ታዩ ነበር ዘፈኖችን ትሰሙ ነበር ያን የምታስተዋውሳቸው የምትወዷቸው ስትሰሙት ከአዲስ አበባ ከቴሌቪዥን በቴሌቪዥን ወይ በሬዲዮ የተላለፉ የነበሩ ድምጻውያን ያን ስትሰሙት በጣም ትወዱት ወይ ምሆነ ዘፈን ስንሰማ ታሪክ ጊዜ የነበረው ወቅቱ አየሩ ሁሉ ነገር ትዝ ይለናል አይደል እንደዛ የምታስተዋውሳቸው ዘፈኖች ነበሯችሁ ልጅ ትዝታ የሚፈጥሩባችሁ በአዲስ ካሴቶችንስ የማግኘት ነገር ነበር ይገኝ ነበር እኔ አሁን ማስተዋውሳቸው ወደ 81 አካባቢ ለምሳሌ በጣም ከባድ ውጊያ ነበር የ80 መጨረሻ አካባቢ በጣም ብዙ ውጊያዎች ያደረግና መጨረሻ ግን ደርግ በመልሶ ማጥቃት ብዙ ቦታ ስለቆን ወደ ወልቃይት ጸገዴ አካባቢ በጣም ከባድ ውጊያዎች ተደረግ ነበር ስራውም በጣም ከባድ ነበር በተለይ ለምሳሌኛ ሲጋ ኢንተለጀንስ መሰራው 24 ሰዓት ነበር መሰራውና በጣም ብዙ ሙዚቃዎች ሰማ ነበር ሰው ሙዚቃዎች ከመማት የተመይ በጣም የለምድናቸው ነበር እንደ ጓደኛ ለምሳሌ ልክ ጓደኛ ሲስፈን ጓደኛ ምናስባቸው ለምሳሌ ያንን ይስም ቤት ድባለ ድባለ ፋሚሊ ዘፈነት ነበር ሐመል ማል ይዘፈችው ነበር ከዛ ላይ ግን ዳንሻ ውጊያ ላይ አሸንፈን ልክ ታድሰው የምንለውን ትልቅ ታርሰስ እናረክ የኩኩ ሰብስቤ አንተ የፍቅር መድኃኒት ላንተ ዳንስ ነበረው ክረምት ነበረ ይህንን ክሊፕ በትልቅ ስክሪን ነው የተከፈተው እዛ ደነሳችሁ ደነሱ በተለይ ከተማ የነበር ሰዎች ከተማ የሚያውቁ ሰዎች በጣም ደነሱ እኔም ግን ዳንሱ በጣም ገርሞኝ ነበር እስካሁን ድረስ በጣም የሚደንቀይ ዳንስ ነበር ከዛ በኋላ ግን ዘፈናችን እንዳልኩሽ አስተዋውሳቸዋለሁ ክረምት ላይ ኢቭን ጓደኛ አድርገን ይዘናቸው የራችን ዘፈን ኑሮ ይሄን ተናዘፈን ነው ይላል መስዋዕት ኦፍ ኮርስ በጣም ብዙ ሰው ያኔ የነው አይደበበና የኤፍሬም ነው ያንዳንድ ታገረው ሞስካ አይጠፋ ካሴቱ ይገኛል ወጌ አድርገሽ ስምት ማርከው አለ ተገስተውም ይመጣል እነዚህ ከብሔራዊ ትድርና ይመጡ ይዘውት ይመጡና የሚሰጡን አለ ከትግል ዘፈኖች በተጨማሪ የነዋይ የኤፍሬም የኩኩ በኋላ እንዲያም የማህሙድ በኋላ የሰማሁት እነዚህ ብሔራዊ ትድርና ሲመጡ እኔ እማ ኤፍሬም ታምሩና ነዋይ ነበር ለእኔ እነ ማዕበል ነው እነ ስለሆነ የምሰማቸው ስለሱ የዘፈን በቃላችን ሁላ የዘፈን ማዕት ደነስን የዋናቸው በኢትዮጵያ እኮ በጣም ጎበዝ ዘፋኝ እንዲያም
محمود نا طلاهون ناتشو يميلي سماوت بيراو تنار سيماتو نو محمود نو طلاهون نسيرو عديس هنا بين كاتمي ينس بوزم سمت شالك كس بيراو تنار سيماتو درس محمود نا طلاهون ميبار زفانيش ندان بوزو عالق باين نبار كاتم بنيا فيمس فانيش افريم نا نواي نبار نواي نبارو عب بس بدعم يقر مشال ني دقمو يهو تمسا ساينو نقول طلاهون يطلاهون سسما بريدينو من سبا إنها بزنك زي ريدوس لما ندمت يطلعون بتأمر المود يطلعون إيموشن هذا الزفافن سايواني مالنا كذا ريديو زفن مريش أسينور يطلعون يزفن أني وريبو ليلا بوتاكير تترجى رزفن ألف سكبال درس نبر يطلعون لما سبات مالنا كذا ما مدمن ودوا له إن إن إفريم إن يعني مسوي نبرنو إن نواي آي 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 ليه بيجا هاي ماشيم نواي غارا يا يا تكر كريتا يتر أذاي بكر وري هاي كر منا بري على ميزة بلونا كنا لنا بده ودوا له بكرية غارا نو بكرية خرجي كنا نو يا بمعبل نو يالله تشدك ما معكر ويالله تشوقت ما معبل نو بمتلو رو ودو يا قباسو كباهر كوها وان يتو يتانجي للامان لرداو بدا بطرو كرسواس وين زفك يالو يو كانوس آسا مركونيا ون يالو قدرين يا هيلو ينوا فكروا شببو شببو كباروست كو كانوس لزفك انسبو لياس كرن ياسبو سوان سوان ولا تشيز دوان ازوا چو تهيقوات وانا تنياو تلاكي سو كون شبالوات دارارا بارارا تاتارا يعني اندن سبو مشيم زفن سيسا ما يفكر نقر تعيزوا برو من قطع يكرم يفكر زفن من مرارت مشيم ما يكرم بزا ساعت مشيم سيتا قيلو كم نبرو ويم اندو فكر ينو تاتو تلاتو عشي متو تمينو رالو ياين فكر مينو رال اندو زفن تم مرارتو نبرا تلاهم كانت نجمر أي أي على استوسم. عندي مرة كلات تجيلك. من بمن اسلم متمرجو بقى تسوار سويست ما تعلش. بهلاك هذي وده سمانة ولا متشكاري حجر سلام مكاري متل بمحمود زفن كان دوا الدنيا قا أثرت ما سوى سمنتها كان يتفكروا كذا في تيانا براون كذي. يفكر كن يتفكر. سلزي بزمن قدم من مدرج يلا. كسوى سمنت بهلا of course يني درج نبر. أني أستوصل لورا سمعني أورا تكاري زي هجر السلام سندرس نزيه تيب تيجينا تعلق تيبو تشارلو يمسا of course لسلام مسرة بتوعش سي سيجنال إنتلجنس سرا لمسارة سوسيانسش دمس إيكار دم تارجي بيتنا إنفورميشن بعمل تسمع منا وده هون جزرائن بزاسيل وين بيكثر يلون تيب تيجينا سيت بعد الناشي نزش زاف سر تيجينا سنزفن يسمش عرش سمعلش يمن عندي أدرك عنده لا تأدرك يلا أنت زفن تستأنس وانا؟ أستأنس وانا جناهون الفلفل نكرن قديلا هاي الفلفل الشعب بس يفكر زفن مرجع ستيل مسالي بريديو كونه يفكر زفن مرجع يلم بينيا ريديو مكرياتهم يفكر موطعتي جمرنو راسو مزفني جمرنو كسوا سوات كرمت عاملية عمستنو ورعيم يبالال بتنبيرنا بأقصم هكالي علو براها تلقون زنو زانو كونفرنس تدرغو مقابات تشالال يميل نقر يمتا ونا كذا بارانا يفكر زفن يتزفنو كذا بفيد يفكر زفن ميبال نقر يلو سلا تقلو سلا يزبو سلا للا نقر نو ميزفنو كذا بوالام نمو يفكر زفن يزفنال كن زمبرو قزي ما سهل فيها نا عند بطاوش كورس موسد باچو وكابي عند تال تارك تشلال بس راوتنا بللا نقر قن بهزبو قن يفكر زفن انزفنو سلازي مريج عالو لمارد تنسيح تشقران جن ل بتيب لو مو لمسالي كلهم تيب يلوم عندنا لمسالي نيا سراوي تيك نت بدوننا عند تيب بارلتشين مكرجة كل سباعي تكمل باتم جن مكرجة زي ما عندنا تفاب نامن من تكمل بات ماج عندنا ديرو مو سب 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 بات مالتهم إنجي لو جاي هذا لو كنت بزور ذكر هذا على سكوس زفن بمرت بتشاور من يعقد ما عندنا دي عند فكرة نيا وده جن يلتشو እሱ ግንባር ላይ ነው ያለው ግንባር ጦር ግንባር አካባቢ ነው ያለው እና ዛውኑ አንድ ከተማ ይዙና ዛ አንድ እንትና አገኘ አንድ ካሴት አገኘ አክሲሽም እስራኤል የነበረው ነፍስ ይማረው እሱ ያን ያውት ተነበረ ቀይ መሳ መሳ የውዳር ጎንደር ደምብ ያመስኩ ታዳር ነው ቤቱ አብራም ነው የሚለው እሱ ላከላትና
قال سما چاتولم فكرو اللي قلت نو ليلا كلات لجتوا اذا انيا غان يالچو دجرا كابي نو بقى نسوا تبلو ليلا سوا يسط بارله بقى سطوا نتامم تبلو سوا سوا كازيت نو بتاسغنبا وصاد سبب ودولتنا كفل مسناتو انشاكر عزيب كطلعون تافرنا كاببارا كار ودادرجهو يا هولتنا كفل زكجت نكبا اديس ابا اندي تسلوات اندنبر انغري نغراچونا اديس ابا طلعو ماشي كبا اديس ابا جبوت 83 يا جنبوت 19 كامي جبوت دوازيماو ني كبوت اديس ابا استي كاك جبا بجمرو سي توستها النغره انغري سنغبا بمجمره درجه عند تيتوسنا غزي كبار تمات يترك نبر تماتو اولموست مغباتاچن جد كونه بالا ترغاغامي ويتي يترك نبر كدرك باش تمشكا لندن روما من نملس كاي يدو ويتي يترك نبر سو جن دولو يتقاروش متا ك81 عند استاوسالوني 82 جمرو كفيا طرا يترك نبر ايتيا استي يالوت يكتما سرچت انهامرنا باكو تلباكو ميبالتو تاچ يالوتن ኢቨን ካድሳየራ ከተመች ውስጥ ያለው የህዝብ ስርጭቱ ስብጥሩ የደርግ ኃይል ኢሰፓ የሚሊሻ የኮሚሳሪያቱ ሁሉ ነገር ጥናት የተደረገ ያንዳንዱ ቤት መግባት አለበት የሚል ጥናት ነበር ሰው አዲስ አበባ ስመጣኔ ወደ ስትራቴጂ ከመጥቃት ስመጣ ሙሉ ጥናት ነበር በሰሜን ሸዋ ነው የገባነው ጻርቃን ነበር ግንባሩ የሚመራ ሰው ነኝ ከመሃል እንዳልኩ ኢንተለጀንስ ሰራተኛ ነኝ ስትራቴጂክ መጥቃት ሲጀመር ነው ወደ ግንባር የመጣሁት በሞያዬ ስራዎች እንድሰራ ነው የመጣሁት ሰው ጥናቱ እንዳላለ ከዛው ደግሞ በከተሞች ያለፈን የመጣ ነው እነ ወልዲያ ከዛሃላ ያን ሃይቅ ደሴ ከዛሃላ ትልቅ ከተማ ገኘን እንደዚህ ያለ ነው የመጣ ነው ከዛሃላ ደብረብርሃን አካባቢ ስንደርስ ነው በትክክል ደግሞ ወደ አዲስ አበባ እንዴት እንደምገባ ምናምን ተወሰነ ሶ ደብረብርሃን አካባቢ ሁለት ነገሮች ነበር አመ ያቀረም ብለው በሳይስፋ እዛ ደብረብርሃን መታወቂያ ምናምን የኮሚሳሪያት የደብረብርሃን ነዋሪ ነጋዴት ብሎ እሱ የተወሰነ ሃይ ከርሞንቲ ጋር ወደ አዲስ አበባ ስትና አዲስ አበባ ውስጥ ያሉ አባላት እንዲያደራጅ ሰው በተሰነጠን በጣም ብዙ ወታደር ወደ አዲስ አበባ ይገባ ስለነበረ ሰው ይሄን ወታደር አዲስ አበባ ውስጥ ጉዳት እንዳይደርስ የሚል ሐሳብ ነበረ ሰው አንዱ ጉዳት እንዳይደርስ ተብሎ ተሰበው ኤርፖርት ነው ብዙ አውሮፕላኖች ወጥተው እንደሆነ ይታወቅ ነበረ ግን ደብረብርሃን እንደደረስን ትላልቅ መድፎችም እንተኩሳለን እንጂ አዲስ አበባ ኤርፖርት እንቅስቃሴ እንዳይደረግ በረዲዮ አናውስ አደረግን አናውስ ብቻ ግን በቂ አልነበረ ሰው ከውጊያው በፊት ልክ አዲስ አበባ ገብተን በ20 ውጊያ ከመድረካችን በፊት በ19 ሄደን ቢያንስ ኤርፖርቱን መከራከር የሚል ነበርና ወደ 27 የሚሆኑ ጥሩ ኮማንዶች እና 3 ደግሞ ስታፍ አንድ ሐላፊያችን ነበር ሳይብ ስራት ነበር የሚመራ ከዛ ለሀገር ኦፕሬተር ነበር እኔ ኢንተለጀንስ ነበርኩ ሶ 27 ኮማንዶዎች ነን አሁን ቦታውን ሳስበው ካራ አካባቢ ሲመሻ አካባቢ ካራ የሚባለው አካባቢ ተደብቀን ገባን እንግዲህ ምንድነው ያሰብነው አውሮፕላኖች እንዳይነሱ ተብሏል በተለይ ራሽ አውሮፕላኖች ነበሩ ግን ኤርፖርት ላይ ውጊያ እንዳይደረግ ቀድሞ ኮማንዶዎቹ ቦታውን ያዙ ተብለን ነው ይሄድን ያለ ነው ሰው ሳስበው ካራ ገባንና አሁን በኮተቤ በገርጂ ምናምን እንዳቸው አካባቢዎች አይ ቲንክ በኢምፔሪያል ጀርባ አድርገን ወደ ኤርፖርቱ ከጀርባ መግባት ነው ከፊት ለፊት አውሮፕላኖች አሉ ስታፎች አሉ ማለት ሰው ለሊት ገና ሳይነጋ ከጀርባ መግባት ነበርብን ሶኔ በ19 ከኦልሞስት 30 ሆነን ከስታፉ ጋር 27 ኮማንዶዎች እኛ ስታፍ ሆነን በ19 ነበር ወደ ኤርፖርት ይገባል አይ እኔ ደግሞ ያው ከበን ከቆየን አንድ ሶስት ቀን እናረጋለን 17 ለመጣ ነው በደብረብርሃን መጣና ለገዳድ እንድንጠብቅ ተሰጠን ለገዳድ እንድንጠብቀው ደግሞ ተነገረን ይገሳው በጣም ተደነቁ ዋው ሲጣራ ምናምን ተባቂው እንኳን የኔ ካንታ አይነበረች እኔ ሐላፊ ነኝ ያው ቦታ ሲያስቋቸው ዋው ተባቃ ነው ማንም ሰው የሆነ መዳህት እንዳያስገባ የህዝብ ዋው ስለሆነ በቃ ስለሚያስፈልገው የሆነ ነገር እንዳያፈነዱ የሆነ ነገር እንዳይደረግ ጥበቃ ነበርኩ ከዛ ቀንቀን በሙሉ ፈዟል ታጋ ፈዟል በጣም ሬዲዮ ሰማል የኛ ሬዲዮ ማለት ነው ድምጾ ያን ይባላል በዛ ሲሰማ በቃ ዘፈኑ ምናምን የሐዘን ነገር በቃ ከሆለኩም ደጣ እንባታቴ የሚለው ከሆለኩም ደጣ እንባታቴ ያለ የሚዘፍነው ያሱ ሲዘፈን የተሰውም ያስተዋወሰ ቦታዎች ያስተዋወሰ ነው ሰው ያለክስል እኔ አይዟችሁ ነው አይዟችሁ ያው ከበናል በደብረዘይትም እየመጣ ነው አምባደርሰናል በዚህ ደግሞ ለገዳድና ሰንዳፋና ያለ ነው ሌሊት ደግሞ ሌላ ልክሶ
በሙሉ አዲስ አበባ መብራት ነው እና ያለው እንደዚህ አይነት መብራት ብዛት አይቻላል ያኔ ከዛ በላይ አይቻላል ሻ በጣም ይገርመኛል በቃ ከበረ አዲስ አበባ በጣም ይገርማል አለቀ ማለት ነው ትግሉ እኛ እኮ እንዲያልቅልን ነው የምንፈልገው የውጊያ ጦርነት እኮ የለም ግን አልቋል በቃ እነዚህ ተሆናቸው በቃ በረሃብ ላይ ተሆናቸው ታጋዮቹ ወድንቻችን በቃ በቃ እኛ ገባን በሰላም ገባን እኛ ቁጭት እና እንደዚህ በቃ ያን ተሰቃየን በቃ ፋይናሊ 19 ማታ ሊነጋ አካባቢ ማጥቃት ተጀመረ የመረ አዲስ አበባ ታዘች ያው ተከታተለ አዲስ አበባ ገባን ማለት ነው የተዋጉት ሌሎች ናቸው አዲስ አበባ ውስጥ ያው እኛ ልክ እንደ አረጋጉት ገባን ወደ ጦር ኃይሎች ነው የገባሁት አሁን ደግሞ ለአሁን ልመለስ አዲስ አበባ ገባችሁ አዲስ አበባ ውስጥ እንደው ያስገረማችሁ የደነቃችሁ ወይም አሁን ስታስቡት ምን ሆኜ ነው ያኔ ይሄ ደነቀኝ ያስባላችሁ ምናልባትም ደግሞ መቼም አንድ ሰው ለከተማው አዲስ ሲሆን በተለይ ገጠር አካባቢ ተወልዶ ያደገ ሲሆንና ከተማ ሲገባ የከተማ ልጅ ቀልጣፋ የመሸወድ ነገር አለ የመሸወድም ነገር አለ እንደሱ አይነት ነገሮች ያጋጠማችሁ ካለ እንዳልኩሽ መጀመሪያ በ19 ለከ ኤርፖርት ከገባን በኋላ ከኋላ ሄድና ኤርፖርቱን ከተቋጠረ በኋላ መፈለግ ጀመርን ሰዎች አውሮፕላኖቹም በዛ ደረጃ አርፈው ለኔ ለመጀመሪያ ጊዜ ነው አጋጣሚ ሁለት ትላልቅ ሄርኩለስ የሚባሉ አውሮፕላኖች የራሻ ጭነው ሊነስ ብለው ከተነስ እንመታለን ስን ከነሰው ከነፓይለቱ ከነቃው ዛይ ተያዛለ ሁለት ትላልቅ አውሮፕላኖች ሌሎች አውሮፕላኖች ማሉ ኤቭሪቲንግ ለኔ አዲስ ነው አውሮፕላን እንደዚህ አይደለም መኪናን በብዛት እንደዚህ አይቻላቅም ሰው ነስና የናቸው ኦሬዲ ነስ ቆሟል ከዛው ላይ ያረግነው ምንድነው እየዘወር ነው ስንገባ ሃንገር ውስጥ ገባና አሁን ሳሰው የሃንገሩ ትልቁ አውሮፕላን የሚጠገንበት ማመን ላይ ስንደርስ አንድ ሰው አገኘ ትልቅ ሰውዬ ነው ክራባት አድርጓል በጣም ረጅም ነው ከዛው ላይ ስነር ቀስ ብለን እሱ ሳይን ያዝነው ሰውየውን ገና ወታደሮች አሉ እዛ ግቢ ውስጥ በቃዎች በመንዳዳል ነው ሰውየውን ያዝነውና ደነገጠ የሆነ እንደመሳቅ ማረጋው ደነገጠ ምናም ኤርትራዊ ነበር ትግርኛም ይችላል ከዛው ላይ አናገር ነው አሁን ገብተናል ኤርፖርት በሙሉ ተቋጥሯል የኛ ኃይል ከብቷል ስለዚህ ያለውን ኢንፎርሜሽን ስጠራል ነው ሰጠን አንዲት ሻምበል ከአንድ ቢቲአር ታንክ ምናምን አካባቢ ጥበቃ ውስጥ ዛንዳለ ነገረን ከዛው ላይ ስነ የላክ ነው ወታደሮቹ እዚህ ውጊያ እንዳይነሳ ቃጠሎ እንዳይነሳ ውጊያ እንደማንፈልግ ስለዚህ እኛ ከነሱ በጋ መዋጋት አንፈልግም ቦታውን ለቀው ይሄዱ ወደ ከተማ ናቸው ሽማግሌ ላክ ነው ሰውየው ሄዶ ነገራቸው ወታደሮቹ ጥበቃዎች በሙሉ እና እሺ ብለው ከነታንካቸው ከነማስተው በቃ በሙሉ ተቋጥረው ተላላቸው በቁጥር እኮ 30 አካባቢ የሚሞላ ሰው ነው ያለው ግን በደንብ ቦታ ጥሩ ቦታ ይዘናል ስለዚህ ሰውየው ሄደ ተሸመግላቸው ሄዶ ወታደሮቹ ከዛ ላይ የመጀመሪያ አዲስ አበባ የገረመኝ ጧት ኦፍ ኮርስ ከተዋላ ለነጋ ሲላካቢ ታጋይች የኛ መጥተው አራት ኪሎ አካባቢ ከባድ ተኩስ ተጀምሯል ኦሬዲ በየቦታው ገብተው በየቦታው ተኩስ ነው ያለው ማለት እኛ ግን ምንም ተኩስ ማላጋጥመንም ወታደሮችም ታንካቸው ጭነው መሰራቸው ጭነው ወደ ከተማ ገቡ በቃ ይሄድ ብለን ዝባል ከዛላ ጧት ቁርስ ብሉ ብሎ ኦፍ ኮርስ አውሮፕላኖች እንዳይነስ ቦታ ከያዝን በኋላ ሄድና ቁርስ ወተት በዳቦ ሰጡ እና ልክ ወተትና ዳቦውን ስበላ ያኔ የበላሁት ዳቦ ስካማረሳው አሁን ሳስበው ኬክ ነው እኔ በህይወቴ እንደዚህ የሚጣፍጥ ዳቦ በልቻለሁ በጣም ገርሞኝ ነበር ያደሰ አሰብ በሙሉ እንደዛ የሚበላ ነበር ይመስለኝ እንደዚህ ነው ይበል እንደዛ አይነት ምግብ የሚገኝ ነበር ይመስለና ያንን ቁርስ ጧት በላን ለኔ በጣም የሚገርም ነበር ከዛላ በሁለተኛው ቀን በነገታው ትልቁ ኤክስፒሪንስ ነው አዲስ አበባ ላይ ፈለኩት አጽባ እንዳልኩሽ በጣም ጎበዝ ታጋይ ነው ገብቶ ለደት አካባቢ የነበረው የኛ አባላት አዳራጅቶ ከተማው ውስጥ ጦርነት እንዳይነሳ ወታደሮች ጀጀ ሲሰጡ ከውስጥ ሆኖ እንዲሰራ ነው የገባውና በጣም ያስበይ ነበር ብቻውን ሄደው ያየሁት ብቻውን አዲስ አበባ የገባው ከሶስት ካራት ቀን በፊት እናሱ መፈለግ ቦታውን አውቀዋለሁ ለደታ ሰው መኪና አነሳውና እኔ መኪና ድራይቪንግ ማድረግ ይችላል ኦፍ ኮርስ እንዳልኩሽ ያሽፌር ነበርኝ አንድ ሽፌር ነበር ከኔዳም ይሰራ የምርኮኛ ነበር ነው እሱ ብቻ አዲስ አበባ ከባድ እንደሆነ መንዳት እንደማልችል በደንብ አስተምሮኛል መንዳት ሌላ ህግ የለኝም ሰው መኪና ያስቼ ያነበብኩና ካርታዬን ያየ ወሬት ነው የሚሄደው ወደ ልደታ ከቦሌ ከኤርፖርት አንድ ሃርቶፕ መኪና ይዤ ሄዳለሁ ሲሄድ ግን ሁሉም ሰው ክላክስ ያረግብኝ ነበር ከእኔ እንትኑ ግራ ቀኝ ምናምን አላስብም ዝም ብዬ መሄድ ነው እንጂ የተከለከለ ህግ ማለፍ ምናምን የሚባል ነገር አይቻለቅም ከዛ በኋላ ሰው ሁሉ ክላክስ ያደረግብኝ ያስታውሳል ከዛ በኋላ ወረጀ ምንድና መጀመሪያ እኔም ክላክስ አርጋ አድርጌላቸው እነሱም ልክ ሲያዩን እየደነገጡ ዘወር እያሉ ጸጉሬ ምናምን ሲያዩ እየደነገጡ ዘወር እያሉ ይሄዳሉ ሰው የመጀመሪያ ኤክስፔሪንስ ግን በጣም ገርሞኝ ነበረ ከዛ በኋላ አዲስ አበባ ሳይ በጣም ይገርማል በቀኝም በግራም ባገኘሁት መንገድ ነው የምነዳው ምክንያቱም ምልክቶች የነገረኝ ሰው የለም የመንገድ ህግ የነገረኝ የለም መሄድ መንዳት እችላለሁ ከዛ ላይ ያው በረሃ መኪና ይዘን ስነዳል መንዳት ነው ትናንሽ ከተሞች ላይ የነበረው መንዳት ነው
بترفع ذم بقعد بقرأ يتكلم كلا ملف ملف فريشة منن على كم جنسو يدنا كتر مثلا شيء يدنا لذا تدرس شيء أصحانا كني ملي يربش نكر إيشي هبله عند عدي سوا سنجوا ولت قانتا يسراوي تنبرن عنده بهردا ريمت أنا أمبار قوي جبان عنده مو دنا كركش بلا قرارنا دروراني جبان Na bandu aganta ande sagaju kumi barale wadinya no. Na lekusigau beraya le radar si bal teluk unon dari yezore plane simet ame kota ter me atne garam nam seram nam de betiri akuan. Sigawa bekas tunis kan suramu tunis terbaru sumu misharu malu. Kaza di sana si astau kacu ya fok mi balu rezum fok dan kaza wala. Dia dah mula radar nuala cuci. Lihat ni apa masalah? Eh crane tu luku yang aku serabat kami utapat kami order ber. Tu luku crane lalal. Eh radar nu, eh nuala. Yang ni busu building zalal beran sos crane ni lalu. Di kata mah, bermadu sos crane lalu sos radar ber lalu. Ya lalu nusrasu mas tau kejembaru. Sos radar lalu di sawah. Kesa kebanat orang ilu cie hidden tengok. Dek mohon mesen betul. Ini tengok. Gantau cu, tiba kau cu, nama tengah semar c, tengah ni, tengah na, plane lela plane lain kesak kesetam luar. Gun arogi air marfes lon nizal no, and helikopterin nizal. Bandung guna utau na, cerkoc liader kau cu, atmo liader kau cu entun argoal. Ulla cu serut kau argo, lusa cu argoal. Ya ok, yarin dillem tak elas, yarin lusi elam. Atmo usaklaw serut argoal. Beras taseta, laser, we mion agar nam targo nji. Mitai negar, lech negar, kayi negar, plane dahau, mida berdua dahau, atara gun, cecatat cecam. Nanti negar tu bezas lematan, ini lekilo zitul helikopteru, wataun na, kuadu cilem ini nak siapa atara, atara suncer, nama selaju, de abah adzau kau dia luar, adzau kau dia luar, beli mereka samudera sahut, zaya luar ini masalah, serius leman negar. Asmi, atukam itu, adik sawa unai muku, atukam itu. Adik sawa angkiri, bayi meracu mitsulat ayat adik sawa ada daraj kekli poch, menarbat kami warau morioch, ke radio, ke televisyen, kan nazar negar. Wem kadik sawa itu kami orang meracu negar. Adik sawa kebici, bici mera marga hinno, meracu mitsulat negar nampak tanah umkan tanjam. Allah beram, ane sasro, daraj amat adik sawa dalam gawa, malah manam thagai, ane bica misalnya, hulum thagai, adik sawa kebici ni harga lalu mil hasawa nampak. Hulum sawul, masalah masalah atas nasi bici no. Adsa dilim dem narak hulai thawakar dilim narak thagai nandem mika ba thagai nak alat masbalat ane mika ba lumil hasab gini lah ane orang adsa nandem mika balat dia macam sana udah sana sana ni anda kah indal kusimak alai kerazin buhala gaya kami kan abu sratka nelayan sana pera kahgar salam udah mekali kerazin buhala na lelus switch kami kami kan agri metu kerelus switch mija metu kan sratka wujud terak na pera kan meleska Nah, bagat amin izas staff selama kui, sama cius le sultan. Sultan seniiz menderag le baca negara kui. Sultan seniiz menderag le baca negara kui. Sultan malah kelal dal hona. Ia mila wari rasis maut. Ia ni nuna. Sempulon tenis sama ini barat. Ia mila diinggalan onde sultan mil. Sultan kalu rasu. Sultan siya. Sultan dzino. Sultan kelal dalam. Sultan mereka kelal dalam dergi macam syawun tenia dergal. Sibat iona. Wara sultan iya terarman dal hona. سمعنا برا نظامنا يقول لذا استفرينا بركالك مريض كاتين سلزي كدا يور تناطون يانا بركوت نديت هاد سوات قاتر عند مسترادرات يانا بركوت ستانديت عند مكبر إن أنترايت فورس مبال هاي المسرط أنا برا هي كتما سنجوا تقلاتين اللي قومي متسويش نديت كتماون مارجا من ده منشل يسلت أن يتنجر تناطين يانا بركوت مجد سكوت يسادو ساد سوا قبل شوي عندي هرقة ولا من دكان نبرا ما عندني قبالة من برا Berai alam, ia nebaran anda memfasakan mesti ia nebaran negara alam. Dalam dalam narak betam rukta imujinan, makanya rukah alam awak kaya, kemen maro. Ihuninji, inya adi sawa naya alam, ada alam, makanya naya alam ni milikumet al nebaran. Lebih dengau, tak ayat itu tak kalah miru. Anu soal, anu mata, anu soal, anu mata. Nzaya alam ni betau na, inyaam ia tegelu, baka netaaf nain malatno. Belum dalam nasuul kizi. Nah, anak guru khusus dengan kecena perkola, lekari di kucu ye mata saya wadis awasan gawa, minum terarah lecitha, lekari di gawa, terarah lecitha otal. Nasaya wya hulu mabrat, ti kep terarah yel, minum terarah terbat. Gizisra nabbara, adzah agbici, ya regallo menamen anilum. Makriatum anda anda dok mau kata mami kenyi negaroh cili noro icra lu, gent kata mami noro yarlu negaroh cum rasu anak acu.
ወይም በፊልም ወይ ባናን ነገሮች አይተን ልንሆን እንችላለን ግን ወደዛ የሚወስድ መንፈስ የለም አዲስ አበባ ገባችሁ አንተ ለደታ የሚሄድና የመንገድ ህግ በጣስ እንዳለ ሆኖ ማለት ነው ከተረጋጋችሁ በኋላ እንደው መጀመሪያ ያደረጋችሁት የማትረሱት ነገር ምናልባትም እንደው የተሸወዳችሁትም መጀመሪያ የገዛችሁት ልብስም ሊሆን ይችላል ገበያ የሄዳችሁበትም ሊሆን ይችላል በጋንታችን እኛ አይነበር ነው ጥራይልች ውስጥ ነው ጥራይልች ውስጥ ይያለን ተስፋ የሚባል የጋንታችን ልጅ አለ እና ወደ ወንዱሙ ነበር እዛ ያገኘነው እና ልሱ ጥየቃል ይሄድ ነው ብሎ አስፈቀደና ሄዳልኩት እዛው ብሎ መጣና እንዴት ሄድ ካልኩት ማለት በምን ሄድክ መኪና ቃል ጠየቃቸው ምናምን አልኩ አይወጣውና መኪና አስቆምኩና ሄድኩ ምን ነው ታክሲ አልኩት ምክንያት ገንዘብ የለንም ታክሲ ነው ምን ነው ስለው አይ የሆነ መኪና አስቆምኩት ከነ መሳሪያው ቆሮ የሆነ መኪና አስቆምኩት ምን ነው የመንግስሩ ንብረት ያለ የመንግስት ነው መኪና የመንግስት ነው እንግዲህ በራህ መኪና ካለ የኛው ነው ማለት መኪና በዛ የመጣ ነው አሁን በራስ በራህ ያለው የሲቪል መኪና ያለው ሳይ የድርግጥ ነው ያሁን መኪና አስቆም አይደለም ወሰደኝ የምትለው ደግሞ እንቢ አይልም በቃ ይወስዳል እዚህም እንደዚህ የመንግስት መስራት የሆነ መኪና ወደ ሴት ናት አለች አስቆመላ ሄደ ሱብቻርልም ያሳቀኝ አስቆም ሄድ አው ረበናት እንደዚህ ቆይ አይደረግም እኔ ይገርመኝ ደግሞ አልኩ አለኝ ሴት ነላለች እንዴ ሴት ነላለች እንዴ አለኝ ሞትኩኝ የለገታ ከዛ እንደዚህ ሆኖ በቃ ያው የለመድን እየሄድን ነው ሌላው ያጋጠመኝ ደግሞ ቀሺ አዲስ እንለዋለን ከኛ ጋር ነው እዛ ኤርፎርስ ሄድንና ታዲሱ ነው የሆነ ግብዣ አድርገው ማለት ነው አሁን ለመጀመሪያ ጊዜ ነው ቡፌ ምናነሳው አንዳንዱም ያረጋል ሰው ያረጋው ነገር ነው የሚያረጋው ያዬ ያረጋው ነገር ያረጋል ያረጋው ነገር ያረጋል ቀሺ ተሸወለ አሁን ምን ሶፍትና ፕሌት ሰጠችው ሶፍቱ ከላይ አርጎ አሁን ይሄ ሶፍት ማለት ነው ሶፍቱ ምን ጥቅም መሰለው ይዚ እንጀራዚ አርጎ ወጡን ትዝል ወጡ እንት እንዳይሆን ሚከላከል መስሎት እዛ ሶፍቱ ከታች አርጎ እንጀራው አረረ ቀሺ ራውጣው ብላርክ እየተባባል ያው ሳፈታክለል ያያለ መጀመሪያ ጊዜ ሆነ ያው እንደዛ ያጋጥማል በራስ የገጠመኝ ደሞ እንዳልሽው እኔ መጠጥ ምናምን ያው እየጠጣን አይደለም የመጣ ነው አንጠጣ መጠጥ ከት ተገኝቶ ነው አንድ ገንዘብ የለም ሁለተኛ ደሞ ያው ያበድርኩት አይፈቀድም እና አላቅም አንድ ከከተማ ያታገለ ልጅ ነው ትንሽ ያቃል ስለመጠጥ አበባለኝ አዎ ዛጥሮ ሀልች አይደለም አዋሽ ወይን ጠጃ አጠገብ አንድ ሬስቶራንት አለ እንትን አዋሽ ምሽትበት እና መጠጥ እንጠጣለን ገንዘብ ይዛል እንዴ አውጅ አለ ከሌላ አሁን ነው የመጣው ከሌላ ድርገን ነው የመጣው መጥቶ ከጥራ ሀልች ነው የሚመስለኛለሁ እሱም ተጣፊ ክላሽ ይዟል እኔም ሽጉጤና ሁለት ቻይና ቦምብ ባለንጨት ሁለት ነው ያዝኩት ከነቱት ካችን ገባል ቪኖ ነው የሚባለው የፋሽኮ የሚመስለው በእንትን የተጠቀለለው አና ቢኖን ተጣን በስንት ጉድ ነው እሺ ያለኝ እንጂ ሬት ይለኛል መጀመሪያ ነው ደግሞ ከዛ እንድገም እሺ አኔ ደግሞ ወዳደራለሁ ከሱ ጋር እሱ ያቃል መጠጥ ተጣው ልጃ እንዴት ልቻለው በቃ ኒሮናም የሰከርኩና ባልቻልኩ ከዛ ወጣና በእግራችን ነው ቅርብ ቆኖ ዘር ለጥራጅ በእግራችን ምናምን ይሄን ብልጭ ብለው ሁሉም ሰማዓታት አይታዩኝም ሽጉጥ ያወጣና የወደ ፋድራይ ቢየ ወደ ላይ ተኩሳለሁ ትንሽ ቆይና ተው እረተው አትኩሳስ ከታው እንጂ ምናምን ይለኛል ኖ የውለን ነው እኔ ስንት ቸግና ተንዚ መተን እንደዚህ ነው አለና መጀመሪያ የተኩስኩ እስከ ግቢ ሄድኩና ዛ ደግሞ ዘርካ ቢየኛ ናቸው መቱና አንተ እንደዚህ ታደርገዋለህ እኔ ትልቅ ሰው ያለ ይሄ እንደዚህ ታደርገዋለህ ለምን ማያቀው ነገር መተታተቷል አረ እኔ እንጃ ስማሙድ ይዟል ደስ ብሏታል እሱ አረ እንጃ እኔ እኮ ብዙ እኮ ይጠጣል መሰለኝ ብራም ወስደው ልጅ አጥበው ብላም እንደ ወደ አንተኛው ተስፋ እንመለሰው አዲስ አበባ ላይ መደላደልና እንደዚህ ቦታ የሚያዝ ነገርና ሰዎችም የማግኘት ነገር ከመጣ በኋላ እንደው መጀመሪያ ያደረከው ያሳለፍከው ትውስታት ዝም ይልህ ነገር ጥላሁን እንግዲህ ማአት ነገር ነው ሁሉ ነገር አዲስ ነው ኦፍኮርስ በስራ ይቀመድን ነበር መራጋት ሰላምና መራጋት ነበር የተመደብኩት አንድ ሁለት ሳምንት ኤፖክ ቆይ በኋላ ከዛላ አራዳ ኮልፌና ጉለል የሚባሉ ሶስት አውራጃዎች ማስተባበር ነበረብኝ ጸጣና በጣም ሩጫ ነው
ሁሌ ተኩስ አለ፣ ሁሌ መራጋት አለ፣ ሁሌ ፍትህ አለ፣ ሁሌ ተቸገርኩ የሚል ሰው አለ። 24 ሰዓት ነው የምንረጠው ነገሮችን ለማራጋት። ሁላችንም በተለይ በዚህ በህዝብ ስራ ላይ የተመደመ ሰዎች በጣም ብዙ ስራ ነበረብን። ዝም ብሎ ግን የሚያስቁ ነገሮች አሁን የምታስባቸው የሚገርሙ ነገሮች አለ። ለምሳሌ አንዱ መጀመሪያ ኤርፖርት እየሰራሁ እያለ እንዳልኩት ሁለት ትላልቅ አውሮፕላኖች ነበሩ የራሻ ጭነው ሊሄዱ እና አትሄዱም ብለን ያዝናቸው። ከዛ በሁለተኛ ቀን በአንደኛ ቀን አምባሳደር መጣ። የራሻ አምባሳደር እና የእሳቸው ሚሊተሪ አታሼ መጡ ወደ ኤርፖርት እና መናገር ነበረብኝ። ሰው ይሄዱ አውሮፕላኖች ይነሱ፣ የእናንተ መሪ ለንደን ያለው መለስ ኦልሬዲ ከመሪያችን ጋር ስለተናገረ ይሄዱ የሚል ሀሳብ መጣ። ነው አይሄዱም፣ እነዚህ አውሮፕላኖች አይሄዱም የሚል ሀሳብ አቀረብን። ከዛ በኋላ እንግዲያውስ ብዙ ስካወረ ከተናገርን በኋላ እንግዲያውስ አለቃዬ ጋር ልውሰዳቸው ተናገርን ብርድ እና ጸርቀን ጋር መውሰድ ነበረብን። ከዛ በኋላ ግን መኪና የእሳቸው መኪና ነው ያለው ያንበሳደሩ ግባልኝ፣ ከፊት ከፊት እነሳቸው ከኋላ ሆኖ ከአታሼው ጋር እኔ ከፊት ከሹፌር ጎን ግባልኝ። እኔ ደግሞ ማቀው በረሃም ሆነን ያሉን መኪኖች የምናከብራቸው ሰዎችና እንግዶች ሲሆኑ ከፊት ይቀመጣሉ፣ እኛ ከኋላ ነው የምንገባ። አሁን አምባሳደሩ ከፊት ግባ ሲሉኝ በፍጹም አልኩኝ። ታጋታጋዮች በሙሉ ነው ከፊት እንዳትቀመጥ እንዴ እሳቸው ከፊት ይቀመጡ ሲላቸው ምትላል እና አምባሳደሩ ከፊት ለማስቀመጥ ሞክሬ እምቢ ብለውኝ ከፊት ሄድኩኝ። በቃ በጣም ቅር እያለ ሄድን ነጻቀን ጋር ከዛ ኋላ አዘጋጅ እስከ ሳረጎና መጨረሻ እኮ እኔ ከፊት የመጣሁት ያው እንትን ጊልት ኮንሸስ ሰምነኝ ነው እኔ ከፊት የመጣሁት እምቢ ብሎኝ ነው ሰውዬው ምናምን ስላቸው እዛ ጋር የነበሩት ትላልቆቹ በጣም ስለሚያውቁ ሳቁ። አምባሳደር ሁሌ ከኋላ ነው የሚሆነው ከኋላ ነው የሚቀመጠ ብለውኝ መጥቼ እኔም ኤርፖርት ተመልሼ አብራራሁላቸው። ይሄ በጣም ያስቀኛል። ሌላ እስካሁን ድረስ የማይገባኝ የሚያስቀኝ የገጠር ልጅ መሆኔ ፎቶ ስለሚነሳ ፎቶ ተነሳ ተባልኩኝና የሆነ ቦታ ሁለት አጠገባለቀ ፎቶ ቤት ነበሩ ፎቶ ልነሳ ሄድኩኝና ቆይተናል። ከዛ በኋላ ፎቶ ተነሳ ሆኝ የተነሳበት ቦታ አውቀዋለሁ። ከጎን ያለው ፎቶ ቤት እጄ ፎቶ ውስጥ ያጓቸው ከዛ ቢፈልግ ቢፈልግ የለም እዚህ ነው የተነሳው ሲለኝ አይደለም እዛ ተነስተው ይጠይቃል። የተነሳበት ሌላ ቦታ ነው የምጠይቀው። ኔትወርክ መስለውኝ ይሆን እንዳሁኑ ሰልጥኝ ይሆን አላውቅም። የተነሳሁት ሌላ ቦታ የጠየኩት ሌላ ቦታ ሄጃለ። መጨረሻ ላይ ለመሆኑ እዚህ ነው የተነሳሁት ሲለኝ አይ እዚህ አይደለም የተነሳሁት እዛኛው ፎቶ ቤት ነው። ታዲያ እዛ ይጠይቃል ለምን እንዳደረግኩት በጣም ይገርማኝ። በጣም ችግር የነበረው ሌላ እኔ ኦፍኮርስ ወጣት ነኝ እንግዲህ ያኔ 22 ዓመት ወጣት ነኝ፣ ግን ማስተባበረው ከተማ ኦልሞስት የአዲስ አበባ ትልቁ ፓርት ነው እና ሰው አቤቱታ ይዞ ይመጣል። ተበደልኩ የሚለው ሰው ያኛው ጠርተን መናገረው ሰው ሁሉም አሰማኝ ነው። አዲስ አበባ መጀመሪያ ጭንቆ የነበረው ሳረገው እኔ እንግዲህ በረሃ ማቀው መዋሸት የሆነ ቅጣትሽን ትቀበያለሽ እንጂ እንዲያደርግሃል ሲባል አዎ አይደለም ምናምን ነው የምትይው። ዋሽተሽ እንኳ ቢገኝ የውሸት ሪፖርት የውሸት ምናምን ቢገኝ በጣም ከባድ ነው። በረሃ ውስጥ ውሸት ለምን ስትዋሻለሽ? ለነገሩ ምንም ሰው የለሽ ምንም ለሞት የተዘጋጅ ትዋሽ። አዲስ አበባ በጣም ማስተዳደር ክብለኝ የነበረው በጣም ብዙ ሰው ኬዝ ሲመጣልሽ በእኔ ቦታ ስታስብ ኬዝ ሲመጣልሽ ያኛው የሚያወራው አሳማኝ ነው እና በጣም ይገርም ነበር። አንዲት ኬዝ ተነስታ ሁለቱም የሚያቀርቡት ማስረጃ ሁለቱም ትክክል ናቸው እና በጣም ያስቀኝ ነበረ። አንዱ ሌላው በጣም ይገርመኝ የነበረው ያኔ ባርሴሎና ኦሎምፒክ መዘጋጀት ነበረብና እኔ ኦሎምፒክ የውድድር ኳስ አሁን የኢትዮጵያ እግር ኳስ የምስራቅ አፍሪካ ዋንጫ ሲወሰድ 78 አካባቢ 77 በጣም በጉጉት የምንጠብቀው ኳስን በጣም እንከታተል ነበር። እንዲያውም ኢትዮጵያ ስትበላ አስታውሳለሁ ከሰርግመል የሚባል ቦታ ነበር ነው ወልቃይት ነበር አርማጭሆ አካባቢ ሁሉም ታጋይ ጥይት የተኮሰ በጣም ችግር ነበር ኢትዮጵያ ስትበላ። በጣም ነበር የሚገርመው። ኦፍኮርስ አንዳንድ መሪዎቻችን ኳስ ይወድ ነበር ከሱ ላይ መጣ ነበር። ለምሳሌ የዓለም ዋንጫ ሲካሄድ መለስ ራሱ በጣም ኳስ ይወድ ነበረ እየተቀዳ ከሱዳን ይመጣ ነበር ከሱዳን መኪና ሲመጣና ኳስ እነ ማራዶና ያኔ የነገስበት ጊዜ ኳስ ማይ ነበረ። ኦሎምፒክ የሚባለው ግን አላውቅም። እና እዚህ አራዳ አካባቢ እኔ ብርሃንና ሰላም ነበረ የእኔ ቢሮ እዛ ጋር የታሰሩ ኢሴፓ ሆነው ግን ትላልቅ ዶክተሮች የኦሎምፒኩ የግድ ዝግጅት ሲደረግ መሄድ የነበረባቸው እነሱ ግን የኢሰፓ ሆነው ለማጣራት ታስረው እኔ ስር ነው ያሉት። እኛ ኦፍኮርስ በግሩፕ ወርክ የምናደርገው ያኔ ግን እኔ አስተዳድሮ በነበረው አካባቢ ወደ ሁለት ሶስት ዶክተሮች አሁንም አሉ ባለሙያዎች ናቸው አገኛቸዋለሁ ትላልቅ ባለሙያዎች ናቸው በአትሌቲክስ ላይ የኢሰፓ ጸሐፊ ምክትል ጸሐፊ ምናምን ስለነበሩ ዋናዎቹ እናታቸው ስለነበረ ደወሉልኝ አለቆች ኦሎምፒክ መዘጋጀት አለበት ታስረው የነበሩ ባለሙያዎችም ወጥተው ሐኪሞቹ ባለሙያዎቹ ሯጮቹን ያኔ ደራርቱ የበላችበት ለመጀመሪያ ጊዜ ማለት ነው እና መመሪያ መጣ ትላልቅ ባለሙያዎቹ ተፈተው ለባርሴሎና ኦሎምፒክ ዝግጅት እንዲደረግ የሚልና በጣም የታደርኩት እንዴት ለሩጫ ተብሎ ይፈታል
ከዛ በኋላ ባርሴሎና ሲንፋስ መጣ ድራፍቱ ምናም የነበረው ሙቀት አስተውሳለሁ ግን ኦሎምፒክ የሚባል እንትን አልነበረኝ ሰምቼው ማለት ነው ኳስ ነው እንጂ ማሰው ኦሎምፒክ የሚባል ሩጫ አስተያራቅ ነበርና ሐላፊዎቼ በጣም አስቸግራቸው ነበር ፈታ ሲባል እንዴት ነው ፈትት እነዚህ ይሰጣዋና ነው እስቲ ወደ መዝናኛ ነው መጀመሪያ አዲስ አበባ እንደው መዝናኛ ቦታዎች ሄዳችሁ ዝንጥ ብላችሁ ልብሳችሁን ምናልባት የሲቪል ልብስ ለብሳችሁ እስቲ ወደዛ ልንደው ጅንስ ነበር ልብስኩት እኔ አስተውሳለሁ መጀመሪያ 2000 ምናምን ብር ለፕሮቶኮል ተብሎ ተሰጠ እሺ ከተማው ለናስተዳደር ነው እንግዲህ ስራ ተመድበናል ምናምንና ሜደረክ ሲባል 2000 ብር ተጠና ከሶስት ጅንሳችን ገዛና እኔ ፒያሳ ከቤ ይመስልኛል ትንሽም ነበርው መኪና የተመደቡልን ሰዎች ከከተማው ውስጥም ነበርና ስለዚህ ምን የመሰለ ጅንስ ጅንስ ከላይ ጅንስ ከታች ከታስን ካላድርጌ በጣም አሪፍና ዘናጭ ሆነ ጅንስ መጀመሪያ መግዛት ያስተውሳል አበበስ መጀመሪያ ኦሪንቴሽን ተሰጠና ነገሩን የምቋን ዘናጭ ነበርኩ አይደል ከበራ ጀምሬ ያው ታቃለ እና እኔ ስገባ ያው ልብሳችን አንድ ነው ላይግሬሽን ነገር ግን መጀመሪያችን ነው አሬ አሁን ለምሳሌ አዋሽ የሄድኩበት ጊዜ እዛ ሬስቶራንት የሄድኩበትና አዋሽ የተጣውበት ጊዜ ከነት ትጥቄ ነው የገባሁት ሁሉም ታጋይም ከነት ትጥቁ ነው የሚሄደው ሰው ኮንሰለው ምናምን ነው ያልኩሽ እንጂ ብርማ ያለው እና ከዛ በኋላ ግን ምን ሆነ ኦሪንቴሽን ተሰጠና ከነመሰረቱ አትይዱ ህዝቡ ይደነግጣል ሰው ኮንፈርት አይሰማው እንደ ሌላ የገጠር ህዝባችን አለመደውም የከተማ ሰው ነው ብዙ ዲፕሎማት ያለበት ሀገር ነው ስለዚህ መሰረቱ እንደዚህ አርክሽ ቁጣቹ ራሱ ደበቃርጋቹ ከውስጥ አስገቡት ምናምን ተባብለን ኦሪንት ተደርጎ አሁን የልብስ ችግር ያለባቸው ያው ያላቸው ልብስ ነው የሚሄዱት እኔ አጋጣሚ ግን ከውጭ መጣልኝ ልብስ ስለዚህ አንድ ቅያሪ አግኝቻለሁ ብዬ ጅንስ ነው እሱም ጅንስ አድርጌ መጀመሪያ አንድ ልጅ ነው ከኛ ጋንታ ነው እሱ አበባለኝ እኛ እኮ በአንድ ብቻ ነው የምናውቀው ማ እንዴት እንደሚደን ሱዛ ክለብ አይቼመትቼ እንደዚህ ምናምን አለኝ የት ነው ቅርብ ነው እዚህ ሉሰዳ አለኝ ሄድኩ ለመጀመሪያ ክለብ የገባሁት ኒያላ ኒያላ ልደታ ልደታ ያለው ሁሉም ነው የሚጫወቱት ጉራግኛው አማርኛው ኦሮምኛው ደው ሁሉም ነገር ነው የሚጫወቱት ያኔ ትግርኛው መሃል መሃል ያስገባሉ ከዛ ገባውና ዳንሰሮቹ አሉ ምናምን አቀቀውት ነው ወይ አለም ዚያድ እንደያለው በጣም ደስ የሚል ብሽታ በሸው መጠጣቱ ሳይሆን አንድ ሁለት ቢራ ምናምን ጠጥቼ ይወራለሁ ግን በቃ ኢንጂነር ያረኩት በቃ በርግጥ ሙዚቀኛ ነኝ ፉል ባንድ ላይ ያለው ግን ባንዱ አይደለም መጫወቱም ራሱ የሚጫወቱት የተለያየ አይነት ጨዋታ መጫወታቸው ራሱ እሱም ይገርመኛል ዳንሰሮቹ ደግሞ ያላቸው ስቴፕ አለባበሳቸው ምናምን ሲሪየስ ደስ ይል ነበር እና ነው ማጠር ያለ ያረጉ ደግሞ ነበሩ እነሱም ደስ ይሉ ነበር ሌላ በጣም ይገርመኝ ነገር ጓደኞች ያስከናቸው መጀመሪያ ካራኩት በራሁንን አሰፎ ለባልከይ ፍክራዲስ ሽመቤት ኮኮ ምናምን እነዚህ ዘፋኞች በተለይኛ ወጣቶች የኛ ግሩፕ አንድ ላይ በግሩፕ መስራት ሰማኔ አንድ ላይ በጣም ስራ በዝቶብን እቺ የኔ ጓደኛ ናት እቺ የኔ ጓደኛት ብለን ልክ በዘፈንና በእንትን ሲመጡ አሁን የጥላሁን አሁን እንትና የጥላ የሚዘፍን እና እኔ ጓደኛ አለች ብለን እዚህ ዘናታል ማኔ ማን እንደሆነች አልነግርሽም አሁን ግን ከዛ በኋላ መጀመሪያ ረኩት መጥቼ ያቺ እኔ ወዳት የነበረችዋን ዘፋኝ መጀመሪያ መጥቼ አገኘኋት እኔ ብቻ ነኝ እዛ ከተካፈልናቸው እኔ ብቻ ነኝ ልጅቷን ያገኘኋት ከዛ በኋላ ሂጄ በጣም አስቀንቻቸዋለሁ የራሴን አገኘኋት ሌሎቹ አይችሉም ነበረ አልተመቻቸውም ነበረ ዘፈኗን ከጋበዝኩ ነገር ግልጽ ይሆናል ሌላ በጣም የሚገርመኝ አሁንም አብረን እንሰራው መጀመሪያ ስራ እንደጀመርኩኝ ሀገር ፍቅር ቲያትር አካባቢ አንድ የሰላም መራጋት ቢሮ ነበረና የጠለቀች ጀንበር የሚል ቲያትር ነበር ያን የሚታይ ጌታቸው ይሻው የሚሰሩበት ነበር የጠለቀች ጀንበርና መጀመሪያ ግን እኔ እዛ ቢሮ ጋሻ አብራር አብዶ መጣ እና ስሙን አውቀዋለሁ በራህ ላይ ሆኜ አብራር አብዶ ማም ሲባል ቲያትር ሰማለሁና ብሔራዊ ቁጥር ኮሚቴ እዛ ቢሮ ይዤ ጸሐፊ ነበረችን ሲቪልና ስታይ ነበረች የዋናው ኃላፊ ጸሐፊ መጣችና አርቲስት አብራር አብዶ ይፈልጋል አለች በጣም ገረመኝ ማለት ይሄ አርቲስት የሚባለው ለመጀመሪያ ጊዜ ማገኘው ማለት መሰለኝ ነበር ከዛ በኋላ እሺ ብዬ ወጣሁ እና ከባር ተቀበየ ማለት በጠለቀ ጀንበር ላይ የነበራቸውን ክርክር ይነግረኝ የመጣው ብቻ በጣም የሚገርመው ግን አሁን ከጋሻቢያ አሁን ዳና ላይ አብረን ስንሰራ በጣም ይገርመኛል
has ልንሰናበታችሁ ነው በርካታ አስተያየቶችናቸው የመጡት ያለፈውን ትዝታ ከሰከሳችሁብን ነው የሚሉት የጥላውን ታፈረ ግልጽነትና የዋነት እጅግ አስደምሞናል እጅግ አስገርሞናል ብለናል አንዱ በተለይ ሲያጫውተኝ ጥላውን ታፈረ እንደዚህ ያልነበረም መጠብቀው የነበረው እንዲህ ጨዋታው እንዴት ይጣፍጣል ብለዋል ያበባራ ነዋይ የነዋይ ደበበን ዘፈኖች ሲዘፍን እጅግ ተመችቶናል በትግርኛ አማርኛ ዘፈናል ተሰምቶናል ግን በጣም ደስ የሚል ነበር ብለዋል የመጨረሻ እንዳስተያየት ለአልፈውም አልፈልገው ከ26 አመት በኋላ ትዝታ ቀሰቀሳችሁብኝ ዛሬ እንኳን አያቶኛለሁ መጀመሪያ ስገባ አራት ያክፍለ ጦር ነው የገባሁት ስገባ አንድ ሻንጣ አግኝቼ ነበር በሻንጣው ውስጥ አንድ ጂንስ ሱሪ አግኝቼ ልብሴን ቀየረያለሁ ኪስ ውስጥ 10 ብር አግኝቼ ግንቦት 21 ቀን አራተኛ ክፍለ ጦር ፊት ለፊት ፎቶ ተስፋዬ ሄጄ ፎቶ ተነሳውበት መቼም አረሳው ትዝታ ነው ብለው የነገሩን ታጋይ አንዳርጋቸው ናቸው አበበ ስለኔ ያላ ባንድ ሲያወራ ሬኔ ያላ ባንድ ጊታሪስት ነበርኩ ትዝታቸው ትክክል ነው ያለንም አለ ሳምንት በተለየ ፕሮግራም እንጠብቃቸዋለን አርብ ከ9 እስከ 11 አለን ደህና ሁኑ አድማጮች ደህና ሁኑ ኢትዮጵያ ለዘላለም ትኖር ኢትዮጵያ ለዘላለም ትኖር ኢትዮጵያ ለዘላለም ትኖር